ሰላም ጤና ይስጥልኝ። እንዴት ናችሁ? አይ ሰላም፣ እግዚአብሔር ይመስገን። ትንሽ ዛሬ የመጣሁበት ምክንያት ትንሽ ላሳዝናችሁ ወይም ደግሞ አማርኛ ለማሰሙ ለኦሮሞ ልጆች ደግሞ በራስኛችሁ ቃፍለ ኢትዮጵያ እኔ ጋራ አከስ እንትን ጀቹ ኪያንዱ ኤርጋ ወይ ትን ደበሱ ቢቆይታ ኤርጋ ሱን አማራ ከተን ደበርሱ አበ ኤርጋ ካና ሜ ነንጋ አማራ ከነማ አካተን አል ኤርጋን ሱን እቲን ደርቡ ካራ ገባባን አርጋ መጅራ ወይነት ፈካታ ዮ ኤርጋን ሱን ደርቤ ጅራቴ አንስት ቆፈታ ሲንጎሬ ፈናን ጋራ ሆጅ ኪያዴ ማንቾ ናሜ ወሉ ማጣል አልነገርሽውም ማለት ነው ለወንድምየው? ይኸውልሽ ሀይሚ ስሚኝማ፣ እኔ አሁን ላይቭ ገብቼ ነው ያለሁት። ላይቭ ቪዲዮ ማለት ነው፣ ቪዲዮ እየሰራሁ ነው እና ቆይሽ፣ ትንሽ ቆይቼ ልደውልልሽ። ቆይ እና ዛሬ ትንሽ ማስተላለፍ የምፈልገው መልእክት ማለት ነው፣ ልጅቷ ፉጀራ ነው የምትሰራው ዩኤኢ ኢማራት ውስጥ ማለት ነው። እና ልጅቷ ከመጣች አንድ ወሯ ነው። የመጣችው ከጓደኛዬ ጋር ነው። ማለት ጓደኛ እዚህ ሳይሆን የአገር ቤት ጓደኛዬ ናት። እና ከመጣች አንድ ወር ሆኗታል። ከአሰሪዎቿ ጋር ሳትስማማ ቀርታ ነገር ይመስለኛል በአንድ ወር ወደ መክተብ ይመልሷታል። ከዛን ወደ መክተብ ሲመልሷት መክተብ ሳትደርስ እየሄዱበት ያለው መኪና ይነድና ሶስቱም ይቃጠላሉ ማለት ነው። ሰውዬው፣ ሴትየዋ እና እቺ ኢትዮጵያ ነው ማለት ነው። የወሎ ልጅ ናት እና እስካሁን ድረስ ቤተሰብ ምንም ያውቀው ታምር የለም እና መክተብም አውቀዋል፣ እሷ የመጣችበት መክተብ ማለት ነው። መክተቡም ለቤተሰብ መናገር አይፈልግም። እኔ ለምን እንደሆነ ምንም እንትን ሊለኝ አልቻለም። እና አሁን ደግሞ ጓደኛዬ የእናትየው ቤት ነው የምትሰራው። እቺ ደግሞ ነፍሷን የማርና ሟቿ አይደለም፣ ጓደኛ የልጇ ቤት ነው የምትሰራው። እቺ ሟቿ ደግሞ እናትየው ቤት ነው የምትሰራው። እና ጠዋት ላይ ወንድሜ ነው ብላ የምታወራው ልጅ ነበረ እና ስልክ ስደውልለት ስልኩ ቢዚ ቢዚ ይላል እና ምንድነው እዚህ ፉጀራ ውስጥ ወይም እዚህ ኢማራት ውስጥ ያላችሁ ማለት ነው ወረቀት ያላችሁ ልጆች ልጅ መተባበር የምትችሏት ከሆነ እኔ ቁጥሯን ምናምን ሼር ላድርግላችሁና ቢያንስ እንኳን ማለት ነው ማለት ያን ተቃጥላ ማስገባ ምንም ነገር እንደሌለ ነው ጓደኛ የምታወራኝ ማለት ነው።
እና ሌላ ጓደኛ ልደውልላትና መተባበር የምትችሉ ወይ ደሞ የመክተቧን ቦታ እንትን ማለት የምትችሉ ካላችሁ እንድትተባበሩልኝ ነው። እና መክተብም ሆነ ሰዎቹ ምናምን ነገር ማንም እንዲያውቁባቸው አልፈለጉም። ልጅቷ እዚህ ፉጄራ ነው ኢማራት ማለት ነው ዱባይ። ማለት ይቅርታ፣ እኔ እንደዚህ አይነት መልእክት እኔ ሀይሚ ወንድምየው የመክተቧን ስም ታውቂዋለሽ? መክተብ ስልክ ቁጥሩ አለ። መክተብ አንድ መረብ እኮ ነው የመጣኝ። ቁጥሩ አንባብ ጥሪ ተፈልግ የሌላ ሰው ቁጥር ዘት የመጡ ቁጥር ሆነ። መክተብ ሰምተናል እና ያው የሚሆነውን ነገር እናደርጋለን። እስቲ እየተከታተልን ነው አሉ መክተብ እና እኔ አንበሩ ሴትዮዋ እኔ እንትም አደለውም ማለት ከፊሉ አደለውም ምናምን ነው አሉ ያለችው። ልጆች ናቸው እንግዲህ ወሬ ለወሬ አለ አልት መዳቦች ሲሄዱ እኔ ፊትማ ምንም ነገር ያውሩ በሞቦታንም ራሱ እዚህ ከመጣው በኋላ የሆነች ኢትዮጵያዊ ነው የነገረች። እዚህ በክበት አድርገዋል እና ሀይሚ እኔ ማርያም እኔ ምንም ምለው ነገር ጠፍቶኛል። እግዚአብሔር እኔ ነው ብዙ ልጆች ላይቭ እየተመለከቱ ነው፣ ግን እኔ እንጃ ነው ላይቭ ገብቼ ቪዲዮ እንትን እያልኩኝ ነው ያለው። ምንድን ነው ልጆች እያዩት ነው። ግን ማለት እኔ አሁን መክተብ ለምንድን ነው መናገር ያልፈለጉበት? ለምንድን ነው እንዲደበቅ የተፈለገው? ቢያንስ ሬሳዋ እንኳን ብለት ተናገሩ ምናምን። ይኸው እንደ በተረፍ ሰኒ ራሱ ስነግረኝ ከዛ ከኢትዮጵያ አንድ ሰው መምጣት አለበት አሉ። ማለት የእሷን እንትን የሚያስተካክል ሰው መኖር አለበት ነው ያለ። እነሱ ዝም ምን ያል ምኑ ይሄዳል? ከአሁን በኋላ ይኸው አመዱ ለምን አይሄድም? ምኑ ይሄዳል? አይ ኬስ አቶ ወደ የኬሱ ባላ ያል እችን ነው የምትመስለው አሉ። እችን ነው የምትመስለው ምኑ ነው የሚሄደው እያሉ ንሱ ሰው እዛ እኔ ጠየቋት። እንደውም ፒክ አፕ ፓርቲ ምሽ የተቃጠለችን አሳይታን ነበር አንዷል እየተመለከቱ ነው። አሁን የልጅቷን ቁጥርና የመክተቡን እንትን ፖስት ላድርግ ወይ ማን የሚተባበሩ ሰዎች ካሉ የልጅቷን ፎቶ ፖስት ብታደርግ ይሻላል። እና ይህ ነገር እንዳሁን ሰዎቹ እኔ ከፊል አይደለም ምናምን እያሉ ስለሆነ ኢትዮጵያኖች የምታረጉትን አርጉና ለቤተሰቦቿ መርዶን አርዱ መርዶ እንዳያረዱ ማለት ነው።
መርዶውን ነገሩና እቺ ልጅ በምን አይነት ሁኔታ ሁሉን ነገር እንዲጠየቅላት ኢንሹራንስም እኮ አለው መሰረት ኢንሹራንስም አለው ኢንሹራንሱም እንትን እንዲባልላት እና ለቤተሰቦች ይጠቅማቸው ያለ ገጠሌነት ሄዳ ቤተሰብ ሌሌሉን ጋር የገጠልጅ ምንም የሌላቸው ስታወራ የገጠልጅ እናቴ የዋ ምየዋ እያለ ሲላቀሱ ግን በዋትሳፕ ሲያወሩ ነው የሰማዋቸው ልምደር እኔ ብዙ እንኳን አልቀረብኩ በቀት ብዙ መቅረብ ብቼ ነበረ በቃ ስታወራ ይህንን የሰማሁት እኔ እናት ይዋጋ ስለቀጠ ይሄ ነው እንግዲህ እና ኢንሹራንስም ስላለው ቤተሰቦቻ ምንትን ይበሉ ይህን በማቀነባበር እኔ እንግዲህ ቀምለው ግራ ግብት ብት ለማን ላውራው ብዬ ነው እና ልጆቹ የገጠር ልጆች ናቸው እዚህ አካባቢ ያሉት ፍጅራናት ምንም የማይለቁ ልጆች ብታይ እና ለምን በፌስቡክ ለምን አይለቋቸው ለምን አስበስ ለምን አይገራ ለምን አታጋልጧቸው ምናችን ለምን ወደ ሀገሩ አንተን እንዲላት አትደረግ ነው የሚባለው ቢሮም እስካሁን የለም እሺ ወይ የሚቆየ ሰማሽ ነው ቢሮም እስካሁን ምንም ያለ ነገር የለም ሰዎች ያመጣቻት ልጅ ያለ ወንድምዬ ከዜና ታታል ራሱ ለይተ ምን ብለው እንደሚነግሩ አንቺ ተናግሪ ያለሽ ይለ እኔም ብዬ ነው ስለ ቤተሰቦች የቤተሰቦቿ ቁጥር ላሰችን አንቺ ቤት ነው አሁን የቤተሰብ ቁጥር አለ ቆ አንቺ ጋር የቤተሰብ ቁጥር አለ ላክት ወንድሞ ነው ላክልሽና የቤተሰቦች ነግሬቸዋለ ሰ ብላ ጠየቀች እንደዚህ የሳም ነገሮች ሬሳ ሄድ ከሆነ አሁን አትገሩ አልኳቸው ሬሳ ማ ሄድ ከሆነ ግን አርዷቸው አሁኑ ነው አልኳቸው አሁን ከሄደ አሁኑ ነው አለ ስተኛ መናገር ፈራነ ቢሮም ነገሩ ብለን እንደውልላችሁ ቢሮም ፈሩ በቃ እራሴ ጠብቂ አሁን እየደወለልኝ ነው መሰለኝ ዝግ ይሁን